ልቤን ተውበሉልኝ። ትልቅ ሳንቃ ኖሮት ባለ ሰረገላ፣ መወጣጫ ያለው ሁለት መንታ ባላ፣ ሲፈልግ አምጦ ሳያሻው ተኝቶ፣ የበዛን ቀንሶ የጎደለን ሞልቶ፣ ከጭንቅላት ጋራ ተቃርኖ ሲኖረው፣ አቅማምቶ ወላውሎ መወሰን ሲሳነው፣ አሻፈረኝ ይላል ወጥቶ በአደባባይ፣ ከታችኛው መንበር ሆኖ ጥግ ላይ፣ የስራ ድርሻውን ተግባሩን ረስቶ፣ ሰላም ይነሳኛል ነገሩን ጎትቶ፣ ትዕዛዝ ተቀብሎ ደም መርጨቱን ትቶ። እናም እናንተዬ ልቤን ተው ብላችሁ አስታርቁት ይስማማ፣ ምከሩት እንካችሁ።